Ethiopic calling. አነጋጋሪው የፍሬም ታምሩ አልበም መጣፈንታ ሰኞ ሊለይ ነው። አነጋጋሪው የፍሬም ታምሩ አልበም መጣፈንታ ሰኞ የሚለየው እንዴት ነው? ጥሩ። በዛው አሪፍ ሲባ ባለፈው ሳምንት እንደሚታወሰው የኤፍሬም ታምሩ አልበም ይወጣል ሲባ ሲጠበቅ የተለያዩ ጥያቄዎች ተነሱበት ብለን አውርተን ነበር። ከተነሱበት ጥያቄዎች መካከል በዋናነት የዝነኛው ግጥምና ዜማ ደራሲ ይልማ ገብረአብ ላለፉት አመታት ከ30 አመት በላይ ከኤፍሬም ጋር በግጥም በዜማ አብዛኛውን በግጥም ሲሰራ ሲሳተፍ የነበረ ባለሙያ ነው። እናም ይሄ ባለሙያ ኤፍሬም ታምሩ ሰላም ልበሉ አይነሽን ቴሙን ሟኒት ነሽ ደሞ ጀመረኝ አማንሽ ወይ የሚሉት ሲዲዎችን ፍሬም አሜሪካን ሀገር ሲኖር ለኤሌክትራ በካሴት መልክ ለግጥም አንድ አንድ ሺህ ብር እየተከፈለው ሲሰራ ቆይቷል። ከካሴት ግን እነዚህ አሁን የተከስኳቸው የአልበም መጠሪያ ሲያሚዎች ወደ ሲዲ ሲገለበጡ ፍሬም ታምሩ አሜሪካን ያሳተመ ለኤሌክትራ ቢሸጥ ስለነበረ ሲዲው ላይ የግጥም ጥያቄዎች የግጥም ክፍያዎች አልተከፈለኝም ይሰጠኛል ብዬም ስጠብቅ ነበር። አሁን ግን ኤፍሬም ታምሩ የቀድሞ ስራዎቹን እንደ አዲስ ሲሰራ ከሚሰራቸው ዘፈኖች ውስጥ 10 ያህሉ የኔ ስራዎች ናቸው ለዚህ ክፍያ አልተሰጠኝም ስለዚህ 4 ያህሉ ይሰጠኛል ብዬ ስጠብቅ ዝም ተብያለሁ። አሁን 5ኛውንም ዝም ልባል ስለሆነ ለእያንዳንዱ የግጥም ስራዬ 25000 ብር በአጠቃላይ ለ10 ስራ 250000 ብር ይገባኛል የሚል ጥያቄ በማንሳቱ ምክንያት ነበር አልበሙ ወደ ማተሚያ ቤት ከመሄድ እንቅፋት ሆኖበት የቆየው። በዚህ ምክንያት አሳታሚው ኤሌክትራ ሙዚቃ ቤት አቶ ተሾማ ስራት ጉዳዩን በሳምንቱ አጋማሽ ረቡዕለት ፈጽማለሁ ብለው ነበር እልባት እንዴት ያገኛል ለሚለው ላይ ነገር ግን አቶ ተሾማ ስራት ባጋጠማቸው መጠነኛ ህመም ምክንያት በዚህ ሳምንት እልባት ሳያገኝ ቀርቷል። በመሆኑም ሰኞለት ለማገብራብ የጠየቀው ገንዘብ ይፈጸምለታል ተብሎ እየተጠበቀ ነው። አቶ ተሾመን ስለዚህ ጉዳይ ጠይቀናቸው ነበር። ይልማ ያነሳውን ጥያቄ ለመፍታትና ለመነጋገር ሰኞ ቀጠሮ ይዘናል። ስለዚህ ሰኞለት እንፈታለን ከዛ በኋላ ወደ ማተሚያ ቤት እንሄዳለን ሲሉ ማረጋገጫና ምላሽ ሰጥተውናል። ገጣሚ ይልማ ገብረአብስ ጉዳዩ ምን ደረሰ እንዴት እየተፈታ ነው ስንልም ጠይቀነው ነበር። ጥያቄ አቅርብ ያለው ያቀረብኩት ጥያቄም በተለያዩ ሚዲያዎች ላይ ቀርቧል። አንዱ የእናንተ ኢትዮጵያ ሊንክ ሚዲያ ነው። ስለዚህ ሰኞለት ክፍያ ይፈጸምልኛል ብዬ እየጠበቅኩኝ ነው። ሰኞ አቶ ተሾማ ስራት እንደሚያገኙኝ ከኤፍሬም በኩልም ሰዎች እንደሚያገኙኝ ገልጸውልኛል። ስለዚህ ሰኞ ይፈታል ሲል ምላሽ ሰጥቷል ማለት ነው።